ጠቅላይ ሚኒስትር አብይ አህመድ ናም አቶ ልደቱ አያሌው ጤና ይስጥልን ውድ አንዳፍታ ቤተሰቦች ዶክተር አብይ ትላንት በነበራቸው የፓርላማው ሎም በፖሊስ እንብተኝነት እስር ቤት የሚማቅቁትን አቶ ልደቱ አያሌው እንዲፈቱም በገደምዳሚው ተናግሯል። ነገር ግን አቶ ልደቱ አሁንም አነጋጋሪ በሆነ መንገድ ከስር መውጣት አልቻሉም። ጠቅላይ ሚኒስትሩና የህግ ባለሙያዎች ስለ ፖለቲከኛው ልደቱ አያሌው ስር ምን ይላሉ የሚለውን በተከታዩ ጥንቅር እናስቃኛችኋለን። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በተካሄደው 5ኛው የህዝብ ተወካዮች ምክር ቤት 6ኛ ዓመት የሥራ ዘመን አንደኛም ልዩ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት ፍርድ ቤቶች የሚሰጡትን ማንኛውንም ውሳኔ አስፈጻሚው አካል ማክበር እንዳለበት አሳስበዋል። ጠቅላይ ሚኒስትሩ እንዳሉት እኛም ያላከበርነውና ያልታዘዝነው ፍርድ ቤት ነፃና ገለልተኛ ሆነ ማለት ከንቱ ነው ሲሉ ተደምጧል። የዚህ ንግግር አድራሻም በፍርድ ቤት በዋስ እንዲፈቱ ተወስኖ የመንግስት ጸጥታ ኃይሎች አንፈታም ያሏቸውን ልደቱ አያሌውን ይመለከታል። ጠቅላይ ሚኒስትሩ ይህንን ለህዝብ ተወካዮች ባብራሩበት ንግግራቸው የለውጥ ኃይሉ የፍትህ ስርዓቱ ከፖለቲካ ጫና ነፃ እንዲወጣ ራሱን ችሎ እንዲፈርድ የሰብአዊ መብት ኮሚሽንና የምርጫ ቦርድ በአንድ እግራቸው እንዲቆሙ የሰራው ስራ ተስፋ ሰጪ ስለመሆኑ አንስተዋል። ነገር ግን የፍትህ ስርዓቱ ገለልተኛ ነፃ ይሁን ያለው ይህ ኃይል የፍትህ ውሳኔዎችን የሚቃረን መሆን የለበትም ባስቸኳይም መታረም አለበትም ብለዋል። አሁንም ቢሆን ያልተፈቱ ድክመቶች እንዳሉ ያነሱት ጠቅላይ ሚኒስትር አብይ ፍርድ ቤቶች ለሚሰጧቸው ውሳኔዎችና ብያኔዎች ምንም ሳይወላዳም መቀበል ያስፈልጋል ብለዋል። የአቶ ልደቱ ጠበቆች ከሆኑት መካከል አንዱ አቶ ገመቹ ጉተማም ይህንን የጠቅላይ ሚኒስትሩን ንግግር የፈጠረባቸው ስሜት ምን እንደሆነ ተጠይቀው ሲመልሱ ሀገር አይደለም አንድ ቤተሰብ ራሱ ለማስተዳደር ስርዓት ያስፈልጋል ብለዋል። አቶ ገመቹ የአንድ ሀገር የህግ የበላይነት መገለጫ የፍርድ ቤት ነፃነትና ትዕዛዝ ሲከበር መሆኑን ያነሳሉ። የፍርድ ቤት ትዕዛዝ በስራ አስፈጻሚው ተግባራዊ የማይደረግ ከሆነ የህግ የበላይነት ችግር ውስጥ ይገባል የሚሉት ጠበቃም ገመቹ ሶስቱ የመንግስት አካላት ህግ አውጪ፣ ህግ ተርጓሚና አስፈጻሚ አካላት አንዱም የሌላውን ትዕዛዝ የማያከብሩባት ሀገር ችግር ውስጥ ትገባለች ሲሉም ያክላሉ። ጠበቃ ይኖክ አክሊሉ በበኩላቸው ይህንን የጠቅላይ ሚኒስትር አብይ ንግግር ተፈጻሚነት ይጠራጠራሉ። ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ሳናጣራም አናስርም፣ በኔም የስልጣን ዘመን አሳዳጅና ተሳዳጅ አይኖርም እንደሚለው ንግግራቸው ነው የወሰድኩት ሲሉም ያክላሉ። ጠበቃው አክለው ከሺህ ቃላት አንድ ተግባር ይበልጣል በማለት ንግግራቸው በሌሎች የአስፈጻሚው አካል ላይ ብዙም ተጽዕኖ ፈጣሪ ነው ብለው እንደማያምኑ ይገልጻሉ። ይህንንም በምሳሌ ሲያስረዱ የእርሳቸውን ንግግር ከተጠርጣሪዎች ጋር በተያዘም ፍርድ ቤት አንስተውት እንደሚያውቁ በመግለጽ ከምንም አይቆጥሩትም ይላሉ። የአቶ ልደቱን የፍርድ ቤት ውሎች በመጥቀስ በተግባር ይህንን ነገር ቢፈጽሙት ደስ ይለኝ ነበር ሲሉም ይናገራሉ። ጠበቃ ሄኖክ በበኩላቸው በየዕለቱም የፍርድ ቤት ትዕዛዝ እንደማይከበር ፍርድ ቤት እየተለማመጠ እንደሚዳኝ በማንሳት ጠቅላይ ሚኒስትር አብይ እንደ ስራ አስፈጻሚነታቸው በአዲስ አበባ በፌዴራል እንዲሁም በኦሮሚያ የሚገኙ የአስፈጻሚው አካላት ጋር ተሰብስበው መነጋገር እንደሚችሉ ይገልጻሉ። አቶ ገመቹ በበኩላቸው የስራ አስፈጻሚው ሶስቱ አካላት አንዳቸው ሌላኛውን የማይቆጣጠሩ ከሆነ የሚሰሩት ስራ ዋጋ እንደሚያጣም ይናገራሉ። የህግ አስከባሪው በወንጀል ጠርጥር ያለው ብሎ ቁጥጥር ስራ ውሏል። እናም ከመረመረ በኋላ ነው ወደ ፍርድ ቤት የሚያቀርበው። አቶ ልደቱ ወንጀሉን መፈጸሙንና አለመፈጸሙን የሚያጣራው ፍርድ ቤቱ ነው። ግን ፖሊስ ራሱን ምርመራ አድርጎ ፍርድ ቤት ካደረሰው በኋላ የፍርድ ቤት ትዕዛዝ የሚያስፈጽም ከሆነ ያም ምርመራ ዋጋ የለውም ማለት ነው ይላሉ። ፍርድ ቤትም የመንግስት አካል ስለሆነ ትዕዛዙን መከበር አለበት የሚሉት ጠበቃው የመንግስት አካላትም መከበር አለባቸው፣ የዛኔ ነው የህግ የበላይነት የሚከበረው ሲሉም ያክላሉ። ጠቅላይ ሚኒስትር አብይ በትላንትናው ንግግራቸው አስፈጻሚው አካል ላይ ያለው ወንጀለኛን መደበቅና አልታዘዝም ማለት ፈጥኖ መታረም ያለበት ስለመሆኑ አንስተዋል። ጠበቃ ሄኖክ ከጠቅላይ ሚኒስትሩ መልካም ንግግሮች በበለጠ ተግባሩ ስለሆነ ጎልቶ የሚታየው በተግባር ቢውል ሲሉ ሐሳባቸውን አጽንኦት ይሰጡታል። የፍትህ ስርዓቱ በአጠቃላይ በተለይ ከፖለቲካ እስረኞች ጋር በተያያዘ ወደኋላ እየሄደ እንጂ ወደፊት እየተራመደ አይደለም የሚሉት ጠበቃው አስፈጻሚው አካልን መንግስትን በአጠቃላይ ተጠያቂ ለማድረግ መደረግ ካለባቸው ነገሮች መካከል አንዱ በማለትም አሁን የአቶ ልደቱን ጉዳይ ብንወስድ ፍርድ ቤቱ አስፈጻሚውን አካል ከመለማመጥ ለምንድን ነው የኦሮሚያ ፖሊስን የማያስረው? ቢያስራቸው የተሻለ ለውጥ ይመጣል። እንደዚያም የሚቀልዱትን ፖሊስ ኃላፊዎች ደሞዛቸውን መቅጣት ይችላል። ወደዚያ ተግባር ሲገባም አናይም። ነገር ግን ተከሳሹ እስር ቤት ይማቀቃል በማለት ተጠያቂነትን ለመፍጠር ፍርድ ቤቶች በሕግ የተሰጣቸውን ስልጣን መጠቀም አስፈላጊ መሆኑን ያነሳሉ።
በዚህ ሀገር ትልቅ ስልጣን ያላቸው ጠቅላይ ሚኒስትሩ እንደመሆናቸው የእርሳቸው ንግግር ሚዛን ይደፋል የሚሉት አቶ ገመቹ ከቅርብ ጊዜ ወዲህ የሚተላለፉ የፍርድ ቤት ውሳኔዎችና ተዛዞች ስራ ላይ ባለመዋላቸው ይህ የጠቅላይ ሚኒስትሩ ንግግር ለዚህ መፍትሄ ያመጣል ብለው ተስፋ እንደሚያደርጉ ይገልጻሉ። የፌደራል የሥራ አስፈጻሚ አካል በጠቅላይ ሚኒስትሩ የሚመራ ስለሆነ ለወደፊት ይህን የእርሳቸውን ተዛዝ ተቀብሎ ወደ ተግባር ያውላል ብለን እንጠብቃለን ሲሉ ተስፋቸውን ይገልጻሉ። ከዚሁ ጋር በተያዘም የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የቢሾፍቱ ከተማ ፖሊስ መምሪያ ኃላፊ በአስቸኳይ አቶ ልደቱን እንዲፈታም ካልበለዚያ ግን ችሎቱም እርምጃ እንደሚወስድ ማዘዙም ትላንት ኳሎ ችሎት ለማወቅ ተችሏል። መሐመድ ጅማ የተባሉ ጠበቃም እንደሚገልጹት ትላንት ጥቅምት 9 ቀን 2013 ዓ.ም ተመረጠ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ወንጀል ችሎት በመቅረብ ምላሽ የሰጡት የቢሾፍቱ ከተማ ፖሊስ መምሪያ ኃላፊ ለቦታው አዲስ መሆናቸውን ያስረዱ ሲሆን የአቶ ልደቱ ክስም ህገወጥ መሳሪያ በመያዝ እንደሆነ እንደማያውቁም አስረድተዋል። ኃላፊው አክለውም ከኦሮሚያ ፖሊስ ጋር ስለዚህ ጉዳይ ተነጋግሬ እንደመጣም ሌላ ቀጠሮ ይሰጠኝ በሚል ችሎቱን ጠይቀዋል። አቶ ልደቱ የዋስትና መብታቸው ተጠብቆ የማይለቀቁ ከሆነ ፍርድ ቤቱም እርምጃ እንደሚወስድ ማስጠንቀቁንም ጠበቃ መሐመድ ለቢቢሲ ተናግረዋል። ለወራት በስር ላይ የሚገኙት አቶ ልደቱ የምስራቅ ሸዋ ዞን ፍርድ ቤት በ100,000 ብር በዋስትና ወጥቶ ጉዳያቸውን እንዲከታተሉ ወስኖ የነበረ ቢሆንም የቢሾፍቱ መምሪያ ፖሊስ ግን ሳይለቃቸው ቆይቷል። በወቅቱም የሰብአዊ መብት ኮሚሽን አቶ ልደቱን በሚመለከት ባወጣው መግለጫ አላስፈላጊ እስር ማስቀረትና የዋስትና መብት ማክበር ያስፈልጋል ሲል ጠይቋል። አቶ ልደቱ በ100,000 ብር ዋስ ከስር እንዲወጡ መስከረም 12 2013 ዓ.ም ተመረጠ ትዛዝ ቢሰጥም እስካሁን አልተፈቱም። አቶ ልደቱ ትላንት ፍርድ ቤት በቀጠሮ የቀረቡት በሶስት ጉዳዮች እንደነበር ጠበቃው ያስረዳሉ። ከዚህ ቀደም ፍቃድ የሌለው መሳሪያም በመያዝ በሚለው ክስ ላይ የአቃቤ ሕግ ምስክሮች ተሰምተው የነበረ መሆኑን አስተውሰው ትላንት መዝገቡን መርምሮ ለብይን ቀጠሮ ይዞ እንደነበር ተናግሯል። ሁለተኛው ጉዳይ አቶ ልደቱ የዋስትና መብታቸው ተጠብቆ ይፈቱ ቢባልም የቢሾፍቱ ከተማ ፖሊስ ትዛዙን ባለመፈጸሙ የኦሮሚያ ፖሊስ ኮሚሽን የቢሾፍቱ ፖሊስ መምሪያን አስገድዶ አቶ ልደቱን እንዲለቃቸው ታዞ ስለነበር የኦሮሚያ ፖሊስ ትዛዙን መፈጸም አለመፈጸሙን ለማረጋገጥ ነበር። አቶ መሐመድ በትላንትናው የፍርድ ቤት ቀጠሮ የኦሮሚያ ፖሊስ ፍርድ ቤት አለመገኘቱን ትዛዙን መፈጸም አለመፈጸሙን ችሎት ላይ ቀርቦ አለማረጋገጡን ተናግሯል። ሶስተኛው ጉዳይ የቢሾፍቱ ከተማ ፖሊስ የፍርድ ቤትን ትዛዝ አክብሮ ለምን አቶ ልደቱን እንዳለቀቃቸው ለማጣራት ቀጠሮ ተሰጥቶ እንደነበር አቶ መሐመድ ያስታውሳሉ። የቢሾፍቱ ከተማ ፖሊስ መምሪያ አዛዥ ችሎት የቀረቡ ሲሆን ከመስከረም 13 በኋላ ተቀይረው ወደ ቢሾፍቱ ከተማ መምጣታቸውንም አስረድቷል። ተቀይረው ከመጡ በኋላ ስራ ይበዛባቸው እንደነበር በማስረዳት የአቶ ልደቱ ክስ የህገወጥ መሳሪያ መያዝ መሆኑን እንደማያውቁና ህገ መንግስቱን በኃይል ለመናድ በመሞከር በሚል ጠቅላይ ፍርድ ቤት ክስ ስላላቸው አለመለቀቃቸው መረጃ እንዳላቸው ለችሎቱም አስረድተዋል። ትዛዙም ቢሆን ሁለቴም እንዳልደረሳቸው ገልጸው ባለማወቃቸው ብቻም የፍርድ ቤቱን ትዛዝ መፈጸም አለመቻላቸውን አስረድተዋል። አቶ ልደቱ በቢሾፍቱ ፖሊስ መምሪያ ስር ቢሆኑ የተያዙት ግን በኦሮሚያ ፖሊስ ኮሚሽን በመሆኑ ከኮሚሽኑ ጋር ተመካክረው ውሳኔ እስከሚሰጡ ድረስ ተለዋጭ ቀጠሮ እንዲሰጣቸው አቤቱታ አቅርበዋል። ፍርድ ቤቱም ይህንን ከሰማ በኋላ ለችሎቱ ያቀረቡት መልስ አጥጋቢ እንዳልሆነ ገልጾ አቶ ልደቱ በአስቸኳይ እንዲለቀቁ ካልሆነ ግን እርምጃ እንደሚወሰድ ትዛዝ አስተላልፏል። ሰናይ ጊዜም